አልማየን ኢየሩሳሌም መላው ዓለም የምትገኙ የአየር ኃይል አባላት ወገኖቼ እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የገና በዓል በሰላም አደረሳችሁ። በዓሉ የአንድነታችን የህብረታችን ልዩ ምልክት እንዲሆን ምኞቴ ነው። በደብረ ዘይት የሚገኘው ደግሞ የአየር ኃይል ቬተራንስ አሶሲሽን ስም ሆኜ ለሁላችሁም ይህንን የገና መልእክት አስተላልፋለሁ። ማስተር ዮሐንስ አሴኔ ነኝ። ሰላም ሁኑልኝ። የተከበራችሁና የተወደዳችሁ የኢትዮጵያ አየር ኃይል የቀድሞም አሁንም በስራ ላይ የምትገኙ የኢትዮጵያ አየር ኃይል አባሎችና ቤተሰቦች እንኳን ለ2013 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ አደረሰን። እኔ ኮሎኔል ታምራት ይበን እባላለሁ። በኢትዮጵያ አየር ኃይል ከ 1973 ዓመተ ምህረት በኢትዮጵያ አቆጣጠር በፈረንጆች ከ1980 ዓመተ ምህረት ጀምሮ በአየር ኃይል ተቀጥሬ በጥገና ሙያ ሳገለግል ቆይቻለሁ። በአሁኑ ሰዓት ከኢትዮጵያ አየር ኃይል ወጥቼ በሙያዬ በኢትዮጵያ አየር መንገድ ተቀጥሬ እያገለገልኩ እገኛለሁ። በአሁኑ ሰዓት ያለሁት በጊኒ ኮናክሪ በቴክኒካል ማናጀር ፖዚሽን እያገለገልኩ ነው ያለሁት። ሌላውን ታሪክ በሌላ ጊዜ የመመለስበት ቢሆንም ለአሁን ግን እንኳን ለልደት በዓል ለጌታችን መምራታችን የሶስት ልደት በዓል በሰላም አደረሰን አደረሳችሁ። መልካም የገና በዓል። በዓለም ዙሪያ ያላችሁ የአየር ኃይል አባላት እንኳን ለጌታችን በሰላም አደረሳችሁ። ስሜ ትዕይንት አድማስ ይባላል፣ ወይም ጆርጅ። በቅድሚያ እንኳን አደረሳችሁ ያለው ከአየር ኃይል ቤተሰብ በመፈጠሬ እድለኛ ነኝ፣ ደስተኛ ነኝ፣ ሁል ጊዜ እንኮራበታለን። ያው እንደሚታወቀው
ከዚህ በፊት በነበረው ፖለቲካ የቀድሞ አየር ኃይሎች እንደተበደሉ አውቃለሁ። እንደተበደሉ ይሰማኛል። እኛም ልጆቻቸው ሀገራችን በጣም ምኞት ሀገር ነው። ባለፉት ቤተሰቦቻችን ምክንያት አንገታችን እንድንደፋ ተደርጎ ነበረ። አሁን ግን ያ ጊዜ አለፈ፣ እግዚአብሔር ይመስገን። አንድ የምናገረው ነገር ቢኖረኝ የቅድሞ አየር ኃይል ቤተሰብ፣ የቅድሞ አየር ኃይል ትልቅ ነገር ነው ለኢትዮጵያ ያበረከተው። የኢትዮጵያ ባለውለታ ነው። የቁርጥ ቀን ልጅ ነው። ብዙ ክብር፣ ብዙ ሞገሳ ይገባዋል። እግዚአብሔር ነገሮችን ያስተካክላል ብዬ አምናለሁ። አንገታችንን እኛም ደፍተን አንቀርም። አባቶቻችን እናቶቻችንን ደፍተው አይቀርም። እንኳን አደረሳችሁ። አያሌው ተሾመ የ1971 ኢንትሪ ከናይሮቢ ኬንያ ነው። ይህንን መልእክት ለማስተላለፍ የምፈልግ መልእክቴም በመላው ዓለም ለምትገኙ የቀድሞ የአየር ኃይል አባላት እና ቤተሰብ እንኳን ከ2020 ወደ 2021 የአውሮፓውያኑ ዘመን በሰላም አሸጋገራችሁ። እንዲሁም ለ2013 የኢትዮጵያ የገና በዓል በሰላም አደረሳችሁ ለማለት ፈልጋለሁ። ኢትዮጵያ ኢንተሪ ነው። 1985 ካሉ ላይ ተባለ ምኖሮ ሳውት አፍሪካ ትራንስፖርት በመላ ኢትዮጵያ የቀድሞ አየር ኃይል አባላቶች በሙሉ መልካም የገና በዓል ይሁንላችሁ። መልካም ሁኔታ ይመስላችኋል። እያላችሁበት ሁሉ በሰላም በፍቅር በጤና እንድትኖሩ ከፍተኛ ምኞቴ ነው። አመሰግናለሁ። ኢትዮጵያ ከዛ ወደ ራሽያ ሄጄ ነው ያለው።
አይ ሰላም እንዴት ናችሁ? ደህና ናችሁ ሆይ? መላ ቁጥር 487 ሊዲንግ ቴክኒሻን አባል ጸጋ ያባላለሁ። የምኖረው ዋሽንግተን ስቴት ሲያትል ከተማ ነው። ዛሬ ብቅ ያልኩት እንግዲህ የመልካም ምኞቴን እንደመግለጽ ነው። በመላው ዓለም እንደምትገኙ ኢትዮጵያ አየር ኃይል አባላት እንኳን በሰላም ለብርሃነ ልደቱ አደረሳችሁ። በዓሉ የሰላም የደስታ እንዲሆንላችሁ ከልብ እመኛለሁ። አመሰግናለሁ። ለመላው የኢትዮጵያ አየር ኃይል አባላት እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የልደት በዓል አብሮ አደረሰን እንላለን። ደረጀ ሁኔ ከመላው ቤተሰብ እንኳን አደረሰን እናመሰግናለን። መልካም ቻው። ጤና ይስጥልኝ፣ እንደምናችሁ። በቀድሞው በፈረንጆች 1985 ቅጥር ጁኒየር ዋራንት ኦፊሰር ሀብታሙ የማነ ባላለው በአየር ኃይላችን በሚ 8 እና በሚ 17 ሄሊኮፕተር ለረጅም ዓመት በበራሪ ቴክኒሽያን ሳገለግል ቆይቼ አሁን ደግሞ በአቢሲኒያ የበረራ አገልግሎት ውስጥ ቴክኒሽያን ሆኜ በማገልገል ላይ እገኛለሁ። በሀገር ውስጥም ሆነ በውጭ ሀገር የምትኖሩ ኢትዮጵያውያን ወገኖቼ እና ኤርትራውያን ወገኖቼ እንኳን ለአዲሱ ዓመትና ለገና በዓል አደረሳችሁ እያልኩ የደስታ መግለጫዬን አስተላልፋለሁ። ውድ የአየር ኃይል አባላትና ቤተሰቦች እንኳን ለገና በዓል አደረሰን አደረሳችሁ እላለሁ። በዓሉ የሰላም የፍቅር እና የጤና እንዲሆን እመኛለሁ። አመሰግናለሁ። ለማላው የአየር ኃይል አባላትና የአየር ኃይል ቤተሰቦች እንኳን ለገና በዓል በሰላም አደረሳችሁ። በዓሉ የሰላምና የጤና እንዲሆንላችሁ እመኛለሁ። ሌትራንት ኮሎኔል ስቡ ኃይለ ሚካኤል 4883 ከአዲስ አበባ። I'm not here, I get it, but it's gone. Yes, I'm attached to you.
ሁሉም ተመልሶ የምናፍቀው ምኑ ባይወደርሱ በደስታ እንዲረዳዱላት በጸጋ እንዲፈቀዱላት ሕዝቦቿን ልጆቿን በክላት አገሬ ኢትዮጵያ